سوتش عينوتشا تشون بتعمرات يكزيابر لج يسوس كريستوسن يمي سبكو سوتشن اتاك لما درق ويم دقمو بتعمرات يكزيابر لج يسوس كريستوسن يمي سايو عند سوانقوان يمي دنباتشو ننيان سوتش اتاك لما درق اندوهنا يتاوقال بيتو بيه قباو تلقو بشتا هسلون يتليي نقر يتقلت ابتن سو بتعم بميس دنك كبر كما يت ويم اونر كما درق ويم اكنوليج كما درق بكتتا سويون افرسو اسرارون افرسو ينسو نجر بشا مدريتو لاي مصفات يمياسو سواتشان يهي ليو انجيلو يكفت كونغر يمدير هزمولو بتقومو بالنسا يانترغر اي سكام يوتاتشو بتقلالا بدجوش يتمولا لنجا ساتنغو سسكدالا ودك فتاي من سنجال العامي حلق لهم حي ياسفر يوانس ونجيل مرافع سرارات كأسر جمرو سكا أسر سوستي اللون قال لا تشير مننا بنا زيابر أملاك يلاك ينين لزاري زي دس لمياسين يسمبتك أن ستنجنو نتشير عرقا جوالو عيمين مرافع سرارات ككتر أسر جمرو أسر سوستي درسي اللون قال لنا نبال دزيلال أنيبا أبن دالو አብን በኔ እንዳለ አታምንምን እኔ የምነግራችሁን ቃል ከራሴ አልናገርም ነገር ግን በኔ የሚኖረው አብ እርሱ ስራውን ይሰራል እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ ባይሆንስ ስለ ስራው እመኑኝ እውነት ላችኋለሁ በኔ የሚያምን እኔ ማድርገው ስራ እርሱ ደግሞ ያደርጋል ከዚህም የሚበልጥ ያደርጋል أني ود أب هدا اللهنا أبم سلولد دي كبر بسمه يمثل من تنهلو أدرجو الله لذي قال الثانة أباس توستي كبر لقي تاي هون يسوع كريستوس يتبارك يهون رز سراو عندنا منونو بلونا رز ما يستشل الله شو زاري برسو سرا تبارك الله شو آمين. إن قال كمن نعري بفيت عند أونت لنقرأشوا. سنتو تشوا أهون لمسمات تزعاجت تشوال. بيسوس كريستوسم أخيابهر بلجو بكريستوس يجباون تصفى. أهون بيسوسم بننتله إنديلك أكت الليكوين. بلايا تشولا إنديلك أكت الليكوين. بيسوس كريستوسم بلايا تشولا إنديهون أكت الليكو. بيسوسم ييسوس را بننتن دي سرا. بغيتا بيسوس كريستوس صليكو امين بلو هللويا عند اطر ياله نجر تلقو ايو اسوم اندزي ميل نو يسوس كريستوس اونت اندهونه لانتا لمنجر تامرات ما درغا يتطبقبنيم يتسراون ويم دغمو يتنغرون اهون اني منغرن قال بمنغر تون ويم لك لتامن يغبحال ميل عند تلك تسامينت يالو يمي سما سو سيناغر سماو نا ايهي بغزابر منفس عالم ويم دغمو انيا بتطران با اي مين اني بتطراو بت يمنفس عالم ليو تمرت نو لني دغمو الله يالو يسوس كريستوس ويم يسوس كريستوسن انت اندتامن اني تامرات ما درغا يتطبقبنيم هيدنا كالندر تملكت كامة عالم ودامة مرد تكيروال حسابو ويم سلقالان در يتنقرو نگر براسو مدفوع دلم اني بزي حساب دسي لنال نگر جن يسوس كريستوسن نانتن دتامنو تامرات مدرق آيت تبك بنيم سلالو نگر جن بيبليكالي فالاسي سلالو كزي حساب ተነስቼ አንዳን ነገሮች ነግራቸዋለሁ ጆቻችሁን አንሱና ቃል ሁሉ በሉስቲ እንዲታመን በሉ ከእግዚአብሔር መሆኑ እንዲታወቅ የሚያጸናው ኃይል ያስፈልጋል በሉ አሁን እንግዲህ መሆኑ ነው ሰዎች አይኖቻቸውን በተአምራት የእግዚአብሔር ልጅ ኢየሱስ ክርስቶስን
የሚሰብ ኩሰዎችን አታክ ለማድረግ ወይም ደግሞ በተአምራት የእግዚአብሔር ልጅ ኢየሱስ ክርስቶስን የሚያሳዩ ከንግግራቸው ወይም ከስብከታቸው በኋላ አንድ ሰው እንኳን የሚድንባቸው እነኛን ሰዎች አታክ ለማድረግ እንደሆነ ይታወቃል። በኢትዮጵያ የገባው ትልቁ በሽታ ይሄ ስለሆነ ኢንካሬጅ ከመደራረግና የተለየ ነገር የተገለጠበትን ሰው በጣም በሚያስደንቅ ክብር ከመያየት ወይም ኦነር ከመድረክ ወይም አክኖሌጅ ከመድረክ እውቅና ከመስጠት ውጪ በቀጥታ ሰውየውን አፍርሶ አሰራሩን አፍርሶ የነሱ ንግግር ብቻ ምድሪቱ ላይ ማስፋት የሚያስቡ ሰዎች አሉ። ይሄ ልዩ ወንጌል ነው። እኛ የተቀበልነው ወንጌል እኛ የሰማነው ወንጌል ኢየሱስ ክርስቶስም አሁን በዮሐንስ 14 ላይ የነገረን ወንጌል በቀጥታ ከዚህ ሰው ንግግር ጋራ ከባድ ፍልሰታል። ምክንያቱም በዚህ ዘመን እነን የምናገርበት ዋነኛ ምክንያት አሁንም የእግዚአብሔር ቃል በሚነገርበት ወይም ኢየሱስ ክርስቶስ በሚሰበክባቸው ቦታዎች ሁሉ ኢየሱስ ክርስቶስ የሚናገረውን ወይም ስለ ክርስቶስ የተነገረውን እውነት የሚያጸና ነገር በጉባኤው ላይ መታየት ግዴታ አይደለም፣ የግዴታዎች ሁሉ ግዴታ ነው። According to this Bible verse ማለት አለበለዚያማ በመድራችን ላይ ስማቸው መጥራት በማያስፈልግበት ሁኔታ መጥራት አልፈልግም እንጂ ብዙ ኃይማኖቶችን እውነት ልናደርጋቸው እንችላለን። ሲስተም ሆኖ የሚቀረው ወይም ደግሞ የኃይማኖት ዝም ብሎ ስርዓት ብቻ ሆኖ የሚቀረው ወይም ለሰዎች በስጋም በነፍስም ሊደርስ የማይችል እውነት እንደያዙ የሚገባን የተናገሩትን ነገር አክኖሌጅ የሚያረግ የሚያጸና ሰማያዊ ኃይል ዲሞንስትሬት ካልተደረገ የሚነገረው ነገር በልኪ ነው፣ ባዶ ነው፣ አይረባም፣ አይጠቅምም ብዬ አምናለሁ። ይሄን እምነት ብቻ አይደለም የእግዚአብሔር ቃል እምነት ነው። እግዚአብሔር ቃል እምነት ብቻ አይደለም የተቀበሉ የእግዚአብሔር ሰዎች ቤተክርስቲያን አገልጋዮችና ተገልጋዮች ወይም ደግሞ እቺ ቤተክርስቲያን የምታምነው ይሄኛውን ወንጌል ነው። የምታምነው የትኛውን ነው? ይሄኛውን ወንጌል። ኢየሱስ ክርስቶስ እንደሚያድን ነግሬ፣ ኢየሱስ ክርስቶስ ጌታ እንደሆነ ነግሬ፣ ጌትነቱን የሚያወራልህን አንድ ሰው የማያደርገውን በሰው አይምሮ በላብራቶሪ ወይም በሰው ጥበብና አይምሮ እውቀት የማይገመት ከዚህ ውጪ የሆኑ በእነዚህ አሁን በነገርኳችሁ ጥበብ የማይተረኩ ነገሮች በጉባኤው ውስጥ መሆን ከጀመሩ በርግጥ የምናገረውን ወይም የሚነገረውን ቃል ለማመን ምርጫ ሳይሆን ግዴታ ይሆናል። ይሄንንም በተግባር አይተናል። ዛሬም ደግሜ በመላው ዓለም ላይ ላሉ ወንድሞችና እህቶች ደግሜ እናገራለሁ፣ ወንጌላችሁን አስተካክሉላል። አጠገባችሁ ያለውን ሰው ወንጌል መስተካከል አለበት በሉት። የምታስተካክለው ደግሞ በሉት፣ የምትናገረውን ሁሉ የሚያጸናልህ አንድ ሰማያዊ ኃይል በሆነ ሰው አካል ላይ መገለጥ ግዴታ ነው ብሎ በእውነት ለመናገር በእግዚአብሔር ቤት ውስጥ አይ ጀስት ሰርች ከዚህ አሁን ከመናገረው እውነት ጋር የሌለ ሰው በእውነት ላጨዋለሁ ጊዜ ያባከነ ነው። ሱነር ኦር ሌተር ከዚህ አካባቢ መሄዱ አይቀርም። ምክንያቱም እኛ ምናምነው ቤተክርስቲያናችን የምታምነው ይሄንን እውነት ነው። ብዙ አሉ በጣም ትላልቅ ነገር በመናገር የሰዎችን ማይንድ ወይም ኢቲካል ኖሌጅ የሚያሳድጉ ወይም ደግሞ አይምሮ የሚያሳብጥ እውነት ያላቸው። ነገር ግን ይሄ ወንጌል ለኛ የተሳሳተ ወንጌል ነው ወይም ልዩ ወንጌል ነው። እኛ የገባን ወንጌል አሁን ዮሐንስ 14 ላይ የተናገረው ቃል ኢየሱስ ክርስቶስ በሚሰብክበት በሚያደርግበት በሚናገርበት ሁሉ ቦታ ላይ ማረጋጋጫውን አብሮ ይናገራል። እንደገና ላንብብላችሁ 10ኛው ቁጥር ላይ ኢየሱስ ክርስቶስ እንደዚህ አለ። ይሄንን ቃል የሚናገረው ለፊልጶስ ጥያቄ መልስ ለመስጠት ነው። ፊልጶስ ከሐዋርያቶቹ አንዱ ነው። አብን አሳየንና ይበቃል እንዴ? እስከዛሬ ድረስ እንዴት አታቀም? እኔን ያየ አብን አየ ይላል ነገረው። የምናገረውን ግን ልታምን የሚገባ አሁን በነገርኩ እውነት ብቻ ሳይሆን የነገርኩህን ነገር ልታምን የሚገባበት ሐሳብ አለኝ። እሱ ምንድነው? አብ ሁልጊዜ ስራውን እየሰራ ነው። እኔን ባታምኑ
آب بني يميسرون أيتاتشو أمنوا إلى جوال سلمني نقرأ مسلاتشو سل سرعي نقرأ جوال سو كسرات ما يفتبت سو ما يفوسبت سوتش منفساويم سقايمت إياك أتشو يما يملسبت بابزوم بتكيتوم ملكت يمنى يباتشو بتاوش تقل الله ييسوس كريستوس ونجيل أيدلوم يسوس كريستوس يتناقراتشو يسوس كريستوس انديادر غاتشو يميفلغو كهونا يسوس انديادر رغو نعم دقمون دزين نارغال آمين آونم من اقراتشو اونت اسكزارم من اقراتشو يسبقوت يستمار قواتشو نگروش تقل الله اونت مهوناتشو لما رغاقت سووچ مجاتشو نانستو انيم نانتا متامل كتن جيتا عمل كاللو بلو لموسن يچالو بتن آقام ياغنيوت كمنوست يمسلاتشو يمن نقرون يمياس انا ملكوتا يحايل بمنورونو thank you my son بمنورونو سي اندسو چوهو آمين يبل يسوس يبارك سي اندسو چوهو اندگنا آمين يبل يقباتشونو ملو نگر يجبتون away زاري بتام سو يهيمانوت كاسموتشن دنكوانوتشن لماسفات يتبوى جنبت زانا زيونوت اترمي ورا وربت بوستو يميا غرمرم بات ساتنو هي يسوس ونجيل ادلل هي يسوس ونجيل مكنياتون بزوتو اي نو لديمونستريشن يمي جبعي واتسريلاتو انن منفس مجلت سلمايشلو بدو سلونو كمان نغروتي منم مرچ آسلا للاچو بنگگر سووچ يميامنو بطن نگر آستلو لراسا چو دک امو زمور مادرگ نمی فلوگوت ايه دگمو يوشت ونگيل ويم ليو ونگيل ويم يتساسات ونگيل اگزيابر املاك سمو يتباركي هون اند سو آميني بل اند اندو چن آيال لهون دزي آيال لو بزوج جوچاچون يسطو باچون منگدوچ أوك الله زيوست اندالة شو ما سنسات شلال اندالة شو إيه هلو سو يتنقرون بليلوش حيمانو تو شوست يمين نقرون نقر سايحون زي يمين نقر ونجيل هنتنو بلا شو اند تامنو يادرغات شو إلمنت ويم ماتيريال ويهونا نترا نقر بتنقر كوت هنتوست سلة قلتا اندان رجوم اكسرسايس عرغات شو آمين آمين من فسائل الجي أهون لمسالي مسافك الدوسيزة كومي استبجي آو ما نبرس مش تملكتو مسافواني زالج دبتروني زالج ما نبرس مش كوكوبي The first day ولا تشون با عندان ما سنسات شلال وزيوس يان دان دا تشون ولموس ولا تشون ما تو پرسنت بميبال درجة كوكوبي The first day ستمتا اكزيابر عملا كسرات فتات ونتو شات ونت أهوني ألتشو بوت بوتا ترقاكتان دي تكمت يمن نقرون أونتن دي تسمايا درقات نقر بمجمريا كتاسر چبت اسرات مفتاتوانو زاريا قل قايد How many استي سنتو چاچو مكتر چلالو اكزيابير أملاك سمو يبارك آمين You are blessed كوچو بي آمين تباركي سنت سولاور أنت اللانسا أنشي اللانسا أنت اللانسا يا أندا أندا چو يسوس بتناقروا بزي اونتوست يالاچو سلوناچو زي يالاچو كبر لغيتا يهون اني مي تقبلكوت وانجيل يهنن يادنال غيتا اسكي عند سو چو امين يبل من علاچو يسوس كريستوس لنا فيليپوس ملس اندزي يالاچو اني باب اندالو ابن بني اندال لا تامن من اني منغراچو قال كراس يالناغرم نغر كن بني يمينورو اب ارسو سراون يسرال اسكي چو كبلنا بني منورو أبلو رسوس راوني سرا لبن ما نو أب من يا رجال سراي سرا سراي سرا لكن دزيو إنهم ما هون من أجراتشو يني أدلهم يأبلو كسماء متان يرسون أثنو أب سراوني يسران آمين كذا بوالاس إني بابن دالله أبم بإني دال إمانون يال من على؟ أنا بقى أبن دالله، أبم بنين دالله، أمانوين.
ኢየሱስ እጭም ብቻ ተናግሮ ቢሆን ኖሮ እስከዛሬ እኛ ማንከተለው እኛ ማናምነውም ነበር ምክንያቱም እመኑኝ አለ አሁንም እኮ የሚሰበከው ሁሉ የሚሰበከው የሚነገረው ሁሉ የሚነገረው ምን ለማድረግ ነው ሰዎችን እንዲያምኑ ለማድረግ ነው አይደለም ሰማያዊ የሆነው አምላክ እግዚአብሔር ወይም ደግሞ ሁሉን የፈጠረ አምላክ እግዚአብሔር በልጁ ያደረገውን መበጀት አምነን የዘላለም ህይወት እንድንወርስ እርሱን እመኑ ጣዖቶችን አታምልኩ የሚለውን ሐሳብ ለማስረዳት በመረዳት በመንገር ብቻ አልሆነም ስለዚህ አለ እኔ በአባለው አለ አብን በኔ አለ እሱን እመኑኛል ባታምኑኝ ግን ማጃቫራ ካባስ ያለ እንዴ ይሄንን ማመን ቢከብዳችሁ ግን አብ በኔ የሚሰራውን ስራ ይሁንና እመኑኛል አንድ ሰው አሜን አላለም ኢየሱስ ጌታ ነው እሱ ብቻ ጌታ ነው እሱ ብቻ አዳኝ ነው እሱ ብቻ የሚፈታ ነው እሱ ብቻ የሚፈውስ ነው እርሱ በዚህ ምድር ከተከተላችሁት ከሁሉ ነገር ያሳርፋችኋል በዚህ ምድር ብቻ አይደለም በሚመጣውም ዓለም የዘላለም ህይወት ይሰጣችኋል አሁን የተናገርኩት ነገር እመኑኝ እመኑኝ ግዴላችሁም ብዬ አላቆምም ኢየሱስ እንደዚህ ነው የተቸገረው እኔ በአብ አለው አለ አብ ደግሞ በእኔ አለ አለ ይሄንን እመኑኝ አለ መጀመሪያ ባታምኑኝ ግን አብ በእኔ የሚሰራውን ስራ አይታችሁ እመኑኝ አለ ስለዚህ ስራው የምናምነውን እምነት ወይም ለምናምነው የሚገባውን እምነት የሚያስረዳና እንዲጸናም ያረጋግጥ ስለዚህ ልዩ ወንጌል የሚባለው ከዚህ ሐሳብ ውጪ የሆነው ቀድም በመጀመሪያ የነገርኳችሁ ኢየሱስ ጌታ ነው ብዬ አንተን ለማሳመር ታምራት ማድረግ አይጠበቅም ይጠበቅባታል አሜን እንኳን እንደነዚህ ያሉ እንደኛ ያሉ በዚህ ዘመን ያሉ ሰዎች አይደለም ሐዋርያቶች አብረውት ያሉትን ደቀ መዛሙርትን እንኳን አብን አሳየነና ይበቃናል አላል እንዴ እስከዛሬ አጣቀም እኔ ነኝ ያያ አብን ያያል በዚህም እንዳልጠገበ ስላወቀ አሁን ያልኩ ነገር እውነት መሆኑን ማመን ከቸገረ አብ በእኔ የሚሰራውን ስራ እና ያልኩትን እመነኛል ያልኩትን ነገር የምታምንብኝ ምክንያት የሚሰራብኝን አይተህ ነው አሜን አላላችሁ ማለት በዚህ ዘመን ያለች ቤተክርስቲያን በዚህ መልኩ ካልተገለጠች ውሸታም ነች በዚህ መልኩ ካልተገለጠች ባዶ ናት ወይም የክርስቶስ አይደለችም እንዲህ ያለ እምነት ባለበት ቦታ ሁሉ ክርስቶስ አለ በእኛ ቤተክርስቲያን ክርስቶስ አለ በንግግርህ ብቻ ነው ወይ እንድናምን የምትጠብቀው ካላችሁኝ እኔ አላልኩ የተናገርኩትን ለማመን ከፈለጋችሁ በብዙ 100 ሺህ 10 ሺህ የሚቆጠሩ ሰዎች ባይናቸው ያዩትን የዳሰሱትን ዛሬም thousands testimonies አይታችሁ እመኑ ኢየሱስ በዚህ አለ አብ በኔ እንዳለ እኔም በአብ እንዳለው እመኑኛል እስናት ይነፋሉት እነሱ ይመስለኛል በቂ አይደለም በቂ እንዳልሆነ እንደዚህ አይተዋወቃችሁ ኦኬ ኦኬ እንባታምኑ አለና ተናገር ላምበው እንደገና ነገር ግን በኔ የሚኖር አብ እርሱ ስራውን ይሰራል አለና ቁጥር 11 ላይ እኔ በአብ እንዳለው አብን በኔ እንዳለ እመኑኝ ድርብ ሰረዝ ነው ሐሳቡ እዚህ ላይ አልቋል ሐሳቡ የሚከፈልባቸው የኢትዮጵያ ኮንቴክስት የሴንቴስት ኮንቴክስት ወይም ቅንብር ነጠላ ሰረዝ ድርብ ሰረዝና አራት ነጥብ ናቸው በተለይ ድርብ ሰረዝ የሐሳቦችን ዑደት ወይም መታሰር የሚያስረዳ ምልክት ነው ምን አለ እሱ ላይ ድርብ ሰረዝ ምንድነው ያለው እኔ በአብ እንዳለው አብን በኔ እንዳለ እመኑኝ አለና ድርብ ሰረዛር እመኑኝ ኢየሱስ ነው ያለው ከዛ አዲስ ሐሳብ ይጀምርልናል ምን ይለናል ባይሆንስ ማመን ብትቸገሩ ባይሆንስ ስለራሱ ስለስራው ምን በሉኝ እመኑኝ አንዳንድ ጊዜ ደቀ መዛሙርቶቹ ኮንፊውዝድ ይሆናሉ መሰለኝ እንዲህ አይነት ነገሮች ብዙ ጊዜ ይናገራሉ እንኳን እሱ እኔ ላንስ እሱ ልልቅ ይገባኛል የጫማውን ጥፍር እንኳን ለፈታ የማይገባኝ ከኔ በኋላ የሚመጣው እርሱ እያለ የተናገረለት ጌታ ኢየሱስ እንደሆነ የተናገረለት ጌታ ታላቁ ጌታ
ውስጡ ምን እንደፈጠረበት አላቀም ዮሐንስ አንድ ጊዜ ታስሮ የምትመጣው አንተ ነው ወይስ ሌላ እንጠብቃሉት ኢየሱስ እኔ ነኝ ማላሎ እኔ አይደለሁም ማላሎ ሂዱና ኡራን ሃሌሉያ ያያሉ ሽባዎች ይተረተራሉ ድንቆሮች ይሰማሉ ሙታን ይነሳሉ እኔ ዲሉና ነገሩታል በሌላ አባባል ምን አይተ I am the one who sent የተላኩት እኔ ነኝ ማለቱ ነው አይ እኔ ነኝ ለማለት ንግግር በራሱ በቂ ላይሆን ይችላል ስለዚህ ኢየሱስ እኔን አትመኑ እንግዲህ የለም እኔ ባባሉ አብን በኔ ያለ እኔና እሱ አንድ ነን እኔ ነኝ አብን አያልና እንደከበዳችሁ ሲያቅ ባታምኑ አብ በኔ የሚሰራውን ሥራ ይውና እመኑ አላችሁ እዚህ ቤት ያለው ወንጌል ይሄ ወንጌል ነው ለጌታ ለኢየሱስ ክርስቶስ እልልታ ካላችሁ ጭብጨባ ካላችሁ አጨብጭቡ ኢየሱስ ክርስቶስ ጌታ አሜን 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 ኢየሱስ እዚህ አለ ይሄን ባታምኑ ስለ ሥራው መኑ ሰው እየተፈታ ነው ሰው እየዳነ ነው ሰው እያመለጠ ነው ስለ ሥራው መኑ አሜን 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 አላላችሁ አሜን ስለምኑ መኑ ስለምን አመኑ እመኑ ስለ ሥራው ስለዚህ ሥራ የኢየሱስን ጌትነት የሚያስረዳ ወይም የሚያሳምን ዋነኛ መሳሪያ ነው እውነት ውሸት ለምሳሌ እንደዚህ ላል አውሊያ በእኛ ቤተሰብ ዘር ወፌ የሚባል አንድ አውሊያ አለ አብዛኛው ቤተሰብ ውስጥ አለ በእናቴ ዘሮች በኩል ሰው እንደ ታቦት ነው የሚወጣው የሱ ያመቱ ሲከበር አውሊያ ነው አሁን መጥቼ አውሊያ ጌታ አይደለም ኢየሱስ ነው ጌታ ብዬ ብናገር በራሱ በቂ ነው እምነግራችሁ ለት ይሄን በራሱ በቂ ነው ወይ ኦኬ ወፌ ወሰንጋላ የራያው ጋላ ሙሚናት የፈረቀሳው ዳኛ የሚባሉ እርኩሳን መናፍስት የሚታጠንላቸው ለአስራ ምናምን አመት ሰው ላይ የተቀመጡ እነሱ አምላክ እንዳይደሉ ለማስረዳት እዚህ ተንበርክከው ሲንጫጩ ያያችሁ ስንት ናችሁ? ስንት ናችሁ? አሁን እኔ አይደለም ስላችሁ ፉከራ አይደለም ፕራክቲካል ነው ኢየሱስ እንዲህ ያለው ወንጌል ነው እነት ይያላችሁ ነው አሜን አላላችሁ አሜን ተግባራዊ ነው አንድ ሰው ጮሆ አሜን ይበል አሜን ልዩ ወንጌል የሚባለው ከዚህ የተለየው ነገር የሚያደርግ ሰው ስንቱ መጥቶ አምላክ ያለውን ጀበና ሰበረ አምላክ ያለውን አቴቴ ፈጫሳ ጨሌ ዚጣለ ስንት ሰው ነጻ ወጣ ቤተሰብ ስንት ቤተሰብ ነጻ ወጣ አምላክ አይደለም ምምልህ በቃል አይደለም በንግግር አይደለም በተግባር ነው ኢየሱስ ክርስቶስ እንዳደረገ እንደዛው አሜን አሜን እስኪ አንድ ሰው ጮሆ አሜን ይበላ አሜን የኢየሱስ ክርስቶስ አይነት ሥራ መስራት የምትችሉበት ጸጋ በኢየሱስ ስም በላያችሁ ላይ ይምጣ አሜን ማን ነው አሜን የሚለኝ ሰው አሜን የጌታ እሳት የጌታ ኃይል ሥራውን የሚገልጥ ቤተሰቦቻችሁን ወንድሞቻችሁን ነጻ የሚያወጣ ታሪካቸውን የሚቀይር ሰማያዊ ኃይል በኢየሱስ ስም በላያችሁ ላይ ይምጣ በኢየሱስ ስም በላያችሁ ላይ ይምጣ አንድ ሰው በጌታ በኢየሱስ ክርስቶስ ስም ጸልያለሁ በላይህ ላይ ይምጣ አልኮ ይቅባትና ይኃይል በኢየሱስ ስም በላያችሁ ላይ ይገለጥ ኢየሱስ ክርስቶስን ማሳየት የምትችሉበት ሰማያዊ ኃይል በኢየሱስ ስም በላያችሁ ላይ ይምጣ በኢየሱስ ስም በእናንተ ላይ ይገለጥ ዛሬ አሜን በሉ እኔ ለአንድ ሰው ጸልያለሁ እግዚአብሔር አምላክ እንዲሁ ያደርግለታል እንደዚሁ ያደርግለታል you have a right በነገራችን ላይ መብት አላችሁ ኢየሱስ ክርስቶስ እኔ አለ ቀንበሬ ልዝብ አላለም ኢየሱስ ይባረክ
እናንተ ቀንበር የከበደባችሁ ወደ እኔ ኑ ያሳርፋችኋለሁ አለ። ኢየሱስ ክርስቶስ በነገራችን ላይ ከቀንበር ወደ ቀንበር አሸጋገረን እንጂ ነፃ አላረገንም። እደግመዋለሁ። ኢየሱስ ከቀንበር ወደ ቀንበር አሸጋገረን እንጂ ነፃ አላረገንም። የመጀመሪያው የሚያደክም ቀንበር ነው። ሸክም ነው። የኔ ያኛው ሸክም ነው አለ። ያኛው ደክም አለ። ሸክማችሁ የከበዳችሁ ቀንበር የከበዳችሁ ወደ እኔ ኑ አለና አሳርፋችኋለሁ አለ። ከዛ እኔ ደግሞ ቀንበር አለኝ አለ። የኔ ቀንበር ደግሞ ልዝብ ነው አለ። አሜን አለ። ቀላል ልቻለ። አሜን። ግን የሆነ ታምራት ታደርጋለች አለ። የሆነ ክብር ግን ትገልጣለች አለ። የሆነን ሰው ግን ታሳርፋለች አለ። እዛም አለ ቀንበር፣ እዚህም አለ ቀንበር። አሜን። ያኛው ሸክም ነው፣ ይሄኛው ልዝብ ነው። እስቲ ቀንበር ይውደቅብኝ የሚል ሰው እጆቹን ያንሳ። ይሄን ቀንበር ፈልገዋለሁ የሚል ሰው፣ ልዝብ የሆነችዋን ላይት የሆነችዋን ቀንበሯን እፈልጋለሁ የሚል ሰው፣ ቀንበሯን እፈልጋለሁ የሚል ሰው፣ ቀንበሯን እፈልጋታለሁ የሚል ሰው፣ በኢየሱስ ስም ያቺ ልዝብ ቀንበር በእናንተ ላይ መስራት ትጀምራለች። ኢየሱስ ክርስቶስ ከባድ ቀንበር አላደረገባችሁ። ከባድ ቀንበር የሚሆነው እንዴት መሰላችሁ? ኢየሱስ ያድናል ብላችሁ ማዳኑን እየተናገራችሁ የማዳኑን ማጽኛ ማድረግ የምትችሉበት ምጥ ውስጥ ከገባችሁ የቀንበር ነው። የማያድነውን አምላክ አልሰብክም። አሜን አላለም አንድ ሰው? የማያድነውን አምላክ፣ በኃይል የማይገለጠውን አምላክ፣ የማይፈውሰውን አምላክ፣ ሰዎችን የማያሳርፈውን አምላክ አላመልከውም፣ አልፈልገውም። እንደዚህ ካረገኝ ቀንበር ነው የጫነብኝ። ያ ቀንበር ከባድ ነው። ምክንያቱም ከሰው ጋር ስዳረክ፣ ከሰው ጋር ስላፋ ይሄ ነው እያልኩኝ የቤስ እንደ ባዮሎጂ ነው። በምን አሳምነዋለሁ? ኤክስ ስኩዌር ፕላስ ቢ ስኩዌር ኢኳል ቱ ሲ ስኩዌር ዳልለው ከሆነ ግን ማትስ ነው ራሱ። በምን አስረዳዋለሁ? የኔ ቀንበር ለዚብ ነው ያለው፣ ግን ለስላሳ ነው ያለው። ቀንበሩ ላይ ሲመጣ ኢየሱስ ጌታ ነው ብለህ ለሰዎች ማሳመን የምትችልበት የእግዚአብሔር ኃይል አብሮ ይሰጣል ማለት ነው። አንድ ሰው እጆቹን ያንሳና ይረፍብኝ። የሱ ቀንበር ለስላሳው። እኔ በልቦም ትሁት ቀንበሬ ምንድነው? ለዚብ ለስላሳ ናት። ለስላሳ ያረጋት ቀንበር ናት እኮ። ግን ቀንበር ናት እኮ። ቀንበር በነገራችን ላይ ለሚፈልገው ዓላማ ወይም ስኬት የምትጠመደው ወጥመድ ነው። ቀንበር በሬ ላይ የሚደረገው ለምንድን ነው? ምን ሊያረግ ነው? ኢንጆይ እንዲያረገው ነው? ዘና እንዲል ሻይ እንዲጠጣበት ነው? አአ ቀንበር የምታረገው የሆነ ነገር ልታሰራው ነው። አልገባውም። አንድ ሰው ይሰማል ወይ? ቀንበር የሚያስፈልገው አንድ ሰው ወይ አንድ በሬ ላይ የምታስቀምጠው የሆነ ስራ ልታሰራው ነው። አሜን። አንዳንዱ ትልልቅ ሄክታር ነው። ከጠዋት አንስቶ እስከ ማታ ድረስ ገበሬው ምን ያረገዋል? ያሳርሰዋል። ምሳ አረፍ እያለ በዛ በሞፈር በእጁ ሳይታጠብ ምግባ እንኳን በቃ በቁሙ እየበላ ሙሉ ቀን ሲጠምደው ይውላል። ቀንበር የሚያሳየን የሆነ ስራ ለማሰራት። ኢየሱስም አለኝ አለ አንተ ላይ ማረገው፣ የኔ ቀንበር ግን ላይት ነች አለ። ሻታካ ባሳካ ባራጋባድ። አንድ ሰው አሜን አላለም? የሚያምን ሰው የኔ ቀንበር ላይት ናት አለ። ቀለል ያለች ናት አለ። የሆነ ክብደት የላትም አለ። ምክንያቱም ያድናል ስትል ማዳኑን የምታደርግበት ኃይል በላይ ላይ ተቀምጧል። ይፈውሳል ስትል መፈወሱን የምታሳይበት ኃይል በላይ ላይ ተቀምጧል። ይችላል ስትል የምትችልበት ጉልበት ላይ ላይ ለዚህ ነው ለዚህ ናት አለ። አናቪያ ሩሳ ፓፓዲያ አጠገብ ያለውን ሰው ቀንበር አለ ላይ ላይ በለው። ቀንበሯ ግን በሉት ለዚህ ናት፣ ላይት ናት፣ ቀለል ያለች ናት፣ ግን አደገኛ ናት በሉ። ሃሌሉያ አሜን። ስለዚህ በመጀመሪያም ቀንበር ነበረብን፣ አሁንም ቀንበር አለብን። ያኛው ቀንበር ሸክም ነው። ያኛው ቀንበር ከባድ ነው፣ ሸክም ነው። ያኛው በጣም ከባድ ነው። ምክንያቱም የጫነብን ለራሱ ዓላማ እንደፈለገ ያደርግላል እንጂ ለእኛ የሚያመጣው ቤኔፊት ወይም የሚሰሙን የሚያመጣው ቤኔፊት የለም። ኢየሱስ ክርስቶስ ጌታ ነው። ቀንበር ነው ግን ምኑ ነው ነገሩ? ግን ቀንበር ነው። ዓለም ሁሉ በክፋት እንደተያዘች እናውቃለን።
هيك أمبرن ألم لا أمبرن إننا تكأن موج ألم أنا براشو أهون جنب بجيتها برهن ناتشوال أدموج ألم أي الله شو من براشو أمبرن لباشو أمبر أمبر نبربن كك أمبرن ودك أمبر تشجع غرنال يعني يو شكمنو إيه يو دغمو قليل استي عند سوتش أوه أمين يبل استي سراوني لبلو استي يا باتين سرا بلو استي سرالو سراوني بلو سسرا يسوس بلاي اسكمتاو كمبر الله يا كمبر بلو كلال نو امين كلال نو ارامين اسكي اتقباچو يالون سو اني لاي كمبر الله انت لاي كمبر الله انت لاي كمبر الله كلاتشو لاي كمبر الله نغروت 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 كمبر يليلبت يلم بروت كمبر الله كمبر الله كمبر الله امين يا كمبر گمن ميارگ نو يا ابن سرا يميسرا نو يا ابن سرا من ميل نو يا اغزابيرن سرا من ميل نو يسوس اندا درگو ميسدرگ نو اوكي سونم لنگراچو امين امين اوناتونات لاچو الله بني ميامن اني ما درگو سرا بنيم يامن اني ما درگون من سرا ارسو دگمو يا درگا كزيم يميبلت يا درگا يميبلت يالو انگدي يسوس بوحالا يترامدون ميبلت مارگ چالال مالت يميبلت يالو انگدي يسوس ياچن گوباطا يا قنابتن يميبلت يالو انگدي كلجنتو جمرو شبا هونو يتولدون ለሰላሳ ስምንት አመት ባልጋ ላይ የነበረውን ሰውዬ የሚበልጥ ክብር ማለቱ ነው ግን ምንድነው ቁልፉ believe me በኔ ማኑ በኔ የሚያምነው በኔ የሚያምን እኔ ማድርገው ያደርጋል ሁሉ ነው ደሚሉ ሁሉ ምን ይላል ያደርጋል ይሰራል ከኔም የሚበልጥ ነገር ይሰራል سلازي كيتا متانو انت لما سامنت امرات ما درغا يتبقم اهو نغغر مهونو من عينت الزمن لاين يالو اهو نغغر انت طرو نغغر مهونو بقى بتام تناغر بالاتنو سويو ها انت لما سامن ني تامرات ما درغا يتبقبني ويم يونه سرا مسرات يلبني يسوس انديو يادنا امين اونات انديو ميبال نغير يلي يميتامنو سراو لاين يسمعان زين بلا تنكتكتبين بلوا اتقب يالون سو زين بلا تاورابين بلوت سراونا ساييين بلوت اه اتاورابين زين بلا صت بلنا تاوراب ما جافا غاديا سوبروديام واتا كابيا موبو سوبروديام اتشي قليل يونهچو ان قنبر تشكمه كمطا اغزابير املاك تامرات يادرغال يا ونجيل يا جبان اونت منفس عالم لا يتردانو نجر بزي اونت مسافه تسافو اونت ينوكال يهنو تناغاريوش اي اتالونو تناغاريوش اي شنغلونو اني يسوس يمبالون جيتا تامني يجل جيتا تامرات مدرج يلبين زمبي يملين تقبل زمبلا متلنا لكبل مني ከወንጌሉ ሐሳብ ውጪ ነው የነገርኳችሁ እውነት በልዩ ወንጌል ሰባኪዎች እንዳይወስዳችሁ መመዘኛ እንዲሆናችሁ ነው የምትሰሙትን ሁሉ እንደ እግዚአብሔር ቃል እንድትሰሙ አጭበርባሪዎች በስተዋል ማለት ነው ያድናል ጌታ ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ነው አሜን አራንድ ሰው አሜን ይባል በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ
በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።